ሰላም እንዴት ናችሁ? እኔ ሙሴላ ነኝ። ዛሬ የምርቃኔ ፕሮግራም እንዴት እንደነበር ላሳያችሁ። መጀመሪያ ላይ በጧት 12 ሰዓት ቁርስ በልቼ 2 ሰዓት ላይ ነበር ቦታው ላይ ደረስኩት። ወዲያውኑ ጓደኛዬን አገኘሁት። ከዛም ከመግባታችን በፊት ጓደኛዬ ጋር ለማስታወሻ ብለን ፎቶ መነሳት ጀመር። እዚህ ጋር እንደምትመለከቱት ከአዳራሹ ከመግባታችን በፊት እኔና ጓደኛዬ ፎቶ ለመነሳት አክት አድርጎ እያለን ይኸው እኔ ልብሴን እያስተካከልኩ ይኸው ካሜራማኑ መጥቶ ልብሴን እያስተካከለልኝ ይኸው አቃጠልከኝ አንተ ሰውዬ ቶሎ አንሳል። ምንድነው አቃጠልከኝ እኮ ፀሐዩ በላኝ። ይሄው ጀለሴ ደግሞ እዚህ ጋር አክት እያደረገች ነው። ፍሬንዴ ነው አብረን የተማርነው። ወደ አዳራሹ ገባን። በኋላ ወደ አዳራሹ ገባን። እንደገባንም ድባቡ አሪፍ ነበር። መምህራኖች፣ ተሸላሚ ተማሪዎች እንዲሁም ተጋባዥ እንግዶች አቀባበል ተደረገላቸው። ከዛም የሽልማት ፕሮግራም ተጀመረ። ሁላችንም በስማችን እየተጠራን ሽልማታችን ወሰድን። እኔ ጓደኞቼና ወንድሞቼ እየጠበቁኝ ስለነበር በቶሎ ከጓደኛዬ ጋር አብረን ወጣን። ፕሮግራሙ በዚህ አላለቀም፣ ግን በትንሹ ይሄን ይመስል ነበር። ከተመቻችሁ ላይክ፣ ሰብስክራይብ አድርጉ።